የቅኝ አገዛዝ ጭቆናና ጥፋቱ ከብዙ ዓመታት በፊት የተደረገ ቢሆንም አስከትሎ ያመጣው መዘዝ ዛሬ ላይ ልናስሰውለው የምንችለውን ያህል ነው የአፍሪካን የመቆራረስ እሳቤ ውጤት አንዱ የሆነውን የሩዋንዳን የዘር ጭፍጨፋ በማስመልከት ማስታወስ አንድ መሆን መታደስ በሚል መሪ ቃል በሩዋንዳ ለተዘጋጀው የመታሰቢያ ፕሮግራም በርከት ያሉ የአፍሪካ መሪዎች ወደ ቦታው አቅንተዋል ከአፍሪካ ለኢንቨስትመንት አራተኛ ምቹ ሀገር የሆነችው ይህች ሀገር ከ30 ዓመት በፊት በወቅቱ ዓለምን ያሳቀቀና ያስደነገጠ ሚዲያ እስከ ምን ድረስ ኃይል አለው የሚለውን ያሳወቀና ዛሬ ላይ ለትውልዱ ከዚህ መጥፎ ታሪክ ራስን ጠብቅ የምንልበትን ሁነት አስተናግዳ የዛሬዋን አንድ ሯንዳ ገነባች ነገሩ የሆነው እንዲህ ነው ከአውሮፓያኑ ህዳር 15 1884 እስከ የካቲት 26 1885 የዓለማችን ዘዋሪ የሚባሉ ሀያል ሀገራት በጀርመን ተገናኝተው ስለ አንድ ጉዳይ መከሩ አፍሪካን በመቀራመት ያላትን የሰውና የተፈጥሮ ኃይል ያለማንም ከልካይ እንዴት መጠቀም እንችላለን ማንስ ማንን የያዝ በሚለው ዙሪያ አህጉሪቷን እንደ አህጉር ሳይሆን ሰው እንደሌለባት ምድር ሰዎችን እንደ ሰው ሳይሆን አእምሮ እንደሌለው ተንቀሳቃሽ ባዕድ ፍጡር አድርገው ደመደሙ ታዲያ እነኚህ ሀያል ሀገራት ከጉልበትና ከዘመናዊ መሳሪያ ባሻገር ህዝቡን በሃይማኖት በዘር በጎሳ መከፋፈል አንዱ የወንበራቸውን ችካል ማጥበቂያው መንገድ ነበር የሆነው ይህ ነው ከጀርመን ተላቃ በቤልጅየም ቅኝ ግዛት የወደቀችው ይህች ሀገር ዜጎቿ በገዢዎቹ እንደ መርዝ በደማቸው ሲረጭ የነበረ አንድ ታሪክ ነበር በሩዋንዳ ሁቱ ቱትሲ ና ተዋ የሚባሉ ጎሳዎች ያሉ ሲሆን ሁቱ 85 በመ ቱትሲ 15 በመ ትዋ 1 በመቶ የሚሆነውን የህዝብ ቁጥር ይይዛሉ እነዚህ ጎሳዎች በመልክ ገጽታቸውና በስራ ዘርፋቸው አንዱ ካንዱ ሊለዩ የሚችሉ ቢሆንም የአፍንጫቸውን መጠን በመለካት አንተ ከዚህ ጎራነ በማለት ለአገዛዝ በሚመች መልኩ ከፋፍለዋቸውም ነበር ታዲያ ከቅኝ ግዛቱ በፊት በነበረው ጊዜ ለነበረው አመራርና ንጉሳዊ ህይወት በቱትሲዎች የተያዘ ነበር ሲሆን የሁቱ አብዛኛው ትኩረታቸው ወደ ግብርና ያተኮረም ነበር የቤልጅየም ገዢዎች እንዴት በነዚህ በቁጥር አናሳ ዜጎች ትገዛላችሁ የሚል እሳቤን በሁቶዎች ዘንድ ማስረጽን ተያያዙት ታዲያ ለዓመታት ሲነገራቸው የቆየው ይህ ንግግር ገንፍሎ በህዳር 959 ይህንን ተቃውመው አብዮት አስጀመሩ በዚህም ቤልጅየም ሀገሪቱን ጥላ እንድትወጣ ምክንያት ሆነ እስከዚህ ድረስ በቱትሲ ስድግ የነበረው የአመራር ልምድ በመገልበጥ ለመጀመሪያ ጊዜ ስልጣን በመቆናጠጥ ቱትሲዎችን ይዋጉ ጀመረ በዚህ ያለመረጋጋት ውስጥ በሁለት የተከፈለው ጎራን ወደ አንድ ለማምጣት በማሰብ በገዢውና በተቃዋሚዎች መካከል የአኩሻ ስምምነት ተፈረመ ከዚህ ስምምነት መልስ ተሳታፊዎች መገደላቸው ድሮም በእንቅርት ላይ እንደሚባለው ለነበረው የሀገሪው ዜጋ ለሀሳቡ ምክንያት እንዳገኘ በመቁጠር እርምጃውን እንዲጀምር አቀጣጣይ ቤንዚን ሆነው በዚህም ለዘመናት ያለምንም ኮሽታ አብረው የኖሩት ህዝቦችን ለማጨራረስም አስቻለ ቱትሲዎች ከኛው ወገን አይደሉም የሚለውን ሳቤ ያሳደሩት እነኚህ ጎሳዎች ወደ መገኛችሁ ሂዱ የሚል ሀይለ ቃልንም ያራግቡ የነበር ሲሆን ሚዲያውም ያለውን ሀይል ተጠቅሞ ለቱትሲዎች በረሮ የሚል ስያሜን በመስጠት በተለምዶ ሰው በረሩ ሲያይ የሚያደርገውን ከጫማ ስራ አድርጎ መግደልን ያበረታታ ጀመር ታዲያ በወቅቱ የዓለም ዘዋሪ ስለ ሁሉም ተጠሪ የነበሩ ሀገራት ምን አደረጉ ሩዋንዳውያን የሚያፍሩበት የሚያዝኑበት ባስታወሱት ቁጥር አይናቸው በንባ የሚሞላበት ይህ እውነት ይሆን ዘንድ የምዕራባውያን ድርሻ ከፍተኛ የእነሱ የእውቀትና የማመዛዘን አቅማቸው ደካማ እንደነበር አስተውለውበታል በወቅቱ አሜሪካን ሲመሩ የነበሩት ብሊንከን ያሉ ችግሮች በንግግር እንጂ በመሳሪያ አይፈቱም የሚለው ሀሳባቸውን እያንጸባረቁ ነበር ቢሆንም ወደዚህ ጭፍጨፋ ግን አንገታቸውን አላዞሩም ነበር ለጥቅምና መሰል ነገሮች ተሳትፏቸው የላቀው ምዕራባውያን ከመሳሪያ አቅርቦትና ከወታደር ማሰልጠ ያልዘለለ ሚናቸው ዛሬም ድረስ ለአፍሪካውያን ያላቸው ምኞት ምን እንደሆነ የሚያመላክትባቸው ድርጊት ነው ይህ ከሆነ 30 ዓመታት ተቆጥረዋል ይህንንም በማስመልከት የመታሰቢያ ፕሮግራም በሩዋንዳ ዋና ከተማ ኪጋሊ ተዘጋጅቷል በዝግጅቱ ላይ ተሳታፊ ከሆኑት የሀገራት መሪዎች መካከል ጠቅላይ ሚኒስቴር አብይ አህመድ አንዱ ናቸው በእርግጥ ኢትዮጵያ የሩዋንዳን የዘርፍ እጅት ለማስቆም ቅድሚያ የተገኘች በመሆኗ በሩዋንዳውያን የታሪክ መዝገብ ውስጥ ለመቀመጥ በቅታለች በወቅቱ የሰላም ማስከበር ተልእኮ ይህን የሀገራቸውን አደራ ይዘው የሩዋንዳን የዘርፍ እጅት ለማስቆም ያቀኑት የያኔ ወታደር ዛሬ ደግሞ ከ30 ዓመታት በኋላ ዳግም እንዳይደገም ተብሎ በሚዘከርበት ቦታ ላይ የኢትዮጵያ ጠቅላይ ሚኒስትር ሆነው ዶክተር አብይ አህመድ በቦታው ተገኝተዋል በዚህም መታሰቢያ ላይ የሩዋንዳ ፕሬዝዳንት ፖል ካጋሜ ጠቅላይ ሚኒስትር አብይ አህመድ በተገኙበት መድረክ ላይ ኢትዮጵያ ከችግራችን ለመውጣት መፍትሄ ይዛ ዛሬ ደግሞ አለም እንዳይደግሞ ብለን ስናስብ በወዳጅነት አብራናለችም ብለዋል ይህም የኢትዮጵያን የሰላም ፈላጊነት ብቻ ሳይሆን ለሰላም የሚከፈልን መስዋዕትነት ሁሉ የመክፈል ጽኑ ፍላጎት በተግባር የታየበት የታሪክ ክስተትም ሆኗል ጠቅላይ ሚኒስትር አብይ አህመድም ያኔ ሩዋንዳን ወደ ሰላም ለመመለስ የሀገር አደራ ይዘው የተገኙበት ሀገር ላይ ዛሬ ይህን መሰል ድርጊት በታሪካችን መቼም ቢሆን አይደገምም በሚለው መድረክ ላይ ሀገራቸውን ወክለው ተገኝተዋል ሩዋንዳም እንዲህ ያለው መጥፎ ታሪክ መቼም ና የትም እንዳይደገም ለራሷም ለዓለምም እየነገረች በየአመቱ እያስታወሰች ከታሪክ ስብራቷ ወጥታ ብዙ በጎ ምሳሌዎችን እያሳየች ትገኛለች